የምትቀት ጎዳና አዘጋጅ ዶክተር ኻሊድ አቡሻዲ ተርጓሚ ኡስታዝ በድሩ ሁሴን አስሩ ትርፋማ የንግድ ስምምነቶች ዘጠነኛ የትዕግስትን መጨረሻ አስታውስ። የምንዳውን ጥፍጥና ያወቀ የሰብረን ማለትም የትዕግስትን ምሬት ይቋቋማል። ፈጣንና አስተዋይ ህሊና ያለው ሰው በዙሪያው ያሉ ነገሮችን ይማርባቸዋል። ነጭ ዳቦ የተገኘው ፊቱ የጠቆረ ጋጋሪ በመኖሩ መሆኑን ይገነዘባል። ውዱ አልማዝ የቆነጃጀት አንገት ላይ መንጠልጠል የቻለው ጥልቅ ባህር ውስጥ ያኙና መከራን ያስተናገዱ ሰዎች በመኖራቸው ነው። የሌሊትን ቅልፍ ያጡ ከፍ ያለ ደረጃን ይቆናጠጣሉ። በዚህ ዓለም ከንቅልፍ ጋር የተጎዳኙ የእውነትን ቅልፍ ጊዜ ብቸኝነትን ይወርሳሉ። የጥንቸል ስጋ ሐላል የሚሆነው አድኖ ማረድ ከተቻለ ብቻ ነው። ስጋው ጣፍጦ ሊበላ የሚችለው ደግሞ በእሳት ሲጠበስ ነው። የሻማ ብርሃን የተገኘው ሻማዋ በመቃጠሏ ነው። የንግድ ቅፍለቱ ሩቅ በተጓዘ ቁጥር የትርፍ መጠኑ ይጨምራል። እቃዋ እጅግ በጣም ውድ በሆነች ቁጥር ከፍ ያለ ወኔን ትጠይቃለች። ቀዳሚው የትዕግስት መምህር ነቢያችን ሰለላሁ ዐለይሂ ወሰለም ድምፃቸውን ከፍ አድርገው ያደረሱት ጥሪ እንዲህ የሚል ነበር። አዋጅ! የአላህ ሸቀጥ እጅግ ውድ ናት። የአላህ ሸቀጥ እርሷ ጀነት ናት። ይህንን የነቢይህን ቃል ሁሌም የምታስታውስ ከሆነ ከተኛህበት ጥልቅ እንቅልፍ መንቃት ይቻልሃል። የአውራ ዶሮ የሌሊት ድምፅ ይቀሰቅስሃል። አሊያ ግን አውራ ዶሮዎቹ ከአንተ የተሻሉ ናቸው። ወንድሜ እንነሳ፣ ይሳካ ህልማችን፣ ወደፊት እንገስግስ፣ አባረን እንቅልፍን። አውራ ዶሮ ጮኸ፣ ጥሪ አስተላለፈ፣ እርሱ ከእኛ ልቆ በንቃት ከነፈ። ስምምነቱ ሲፈጸም የስምምነቱ ተካፋይ ወንድሜ ሆይ የሚከተሉትን መስመሮች በጥሞና አንብብና የስምምነቱ ሰነድ ላይ ሙሉ ሐሳቡን አካተው። ኢማም አቡ ሐሚድ አልገዛሊ እንዲህ ይላሉ፣ ጥቃቅን ወንጀሎች ወደ ትልቅነት የሚቀየሩባቸው ምክንያቶች እንዳሉ እወቅ። ከነኚህ ምክንያቶች አንዱ በወንጀሉ ላይ ለረጅም ጊዜ መቆየት ነው። ለዚህ ነው ለረጅም ጊዜ የሚፈጸም እስከሆነ ድረስ ትንሽ የሚባል ወንጀል የለም። የአላህ ምህረት እስከተጠየቀና ተውባ እስከተደረገበት ድረስ ትልቅ የሚባል ወንጀል የለም የሚባለው። አንድ ትልቅ ወንጀል ተሰርቶ እስከ መጨረሻው የሚቆምና ተውባ የሚደረግበት ከሆነ ያለማቋረጥና ተደጋግሞ ከሚሰራው ትንሽ ወንጀል የበለጠ የአላህን ይቅርታ የማግኘት ተስፋው ከፍ ያለ ነው። ምሳሌው ወዲህ ነው። በተከታታይ የሚንጠባጠብ የውሃ ጠብታ ለረጅም ጊዜ ድንጋይ ላይ ቢያርፍ ድንጋዩ ላይ የሚታይ ተጽዕኖ ይፈጥራል። የተንጠባጠበውን ያህል ውሃ ባንዴ ድንጋዩ ላይ እንዲፈስበት ቢደረግ ግን ምንም አይነት ተጽዕኖ አይኖረውም። ለዚህ ነበር ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ማለታቸው፣ ከመልካም ሥራ ሁሉ ተመራጩ ዘውትሮ የሚሠራ ሥራ ነው፣ ጥቂትም ቢሆን እንኳ። ነገሮች በተቃራኒያቸው ግልጽ ይሆናሉ እንደሚባለው ጥቂት ሆኖ ለረጅም ጊዜ የሚሰራ መልካም ሥራ ጠቀሜታው ከፍ ያለ ሲሆን፣ በብዛት ተሰርቶ የሚቋረጥ መልካም ሥራ ደግሞ በልብ ላይ ያለው በጎ ተጽዕኖ አነስተኛ ነው። ልብን ብሩህና ጽዱ ከማድረግ አንጻር የመጀመሪያው አይነት መልካም ሥራ የላቀ ሚና አለው። በአንጻሩ ትንሽ ወንጀል በተደጋጋሚ የሚፈጸም ከሆነ የልብን የማጨለምና ጽዱእነቱን የማጨለም አቅሙ የጎለበተ ይሆናል።